ምክትል ፕሬዝዳንቷ ካማላ ሃሪስ እንደተናገሩት ዩናይትድ ስቴትስ በአፍሪካ ኢንቨስትመንትን እንደምታሳድግና የኢኮኖሚ እድገትን እንደምታግዝ ለጋና እና ለሌሎች አራት የምዕራብ አፍሪካ ሀገራት 10 ሚሊዮን ዶላር ድጋፍ እንደምታደርግ በተናገሩበት ወቅት ነው ይህን ያሉት ዋሽንግተን በአጉሪቱ እያደገ የመጣውን የቻይና ና የሩሲያን ተጽዕኖ ለመመከት እየሞከረች በሚገኝበት ወቅት ከአሜሪካው የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ቀጥሎ ወደ አፍሪካ እያመሩት ከአማላ ሀሪ ሳምንት የሚፈጀውን የሶስት የአፍሪካ ሀገራት ጉብኝት በአክራ ጀምረዋል ፕሬዚዳንት ባይደን እና እኔ ዩናይትድ ስቴትስ በአፍሪካ አጉር ያላትና ጋርነት እያጠናከረች መሆኑን ግልጽ አድርገናል ሲሉ ካማላ ሀሪስ ከጋናው ፕሬዚዳንት ናና አኩፎ ኦዶ ጋር በጋራ በሰጡት ጋዜጣዊ መግለጫ ላይ ተናግረዋል ቻይና ባለፉት ሁለት አስርተ ዓመታት በአፍሪካ ከፍተኛ መዋለ ነዋይ አፍስሳለች በተለይም በመሠረተ ልማት በማዕድን ማውጫ በእንጨትና በአሳ ማስገር ላይ የሩሲያ የግል ወታደራዊ ኮንትራክተር ኩባንያ የዋግነር ቡድን በተለያዩ ሀገራት የጸጥታ ድጋፍ እያደረገ ነው ይህም አኩፎ አዶ የዋግነር ቡድን በምዕራብ አፍሪካ የሚያደርገው እንቅስቃሴ እንዳሳሰባቸው ከካማላ ሀሪስ ፍርድ ጋር በሰጡት መግለጫ ተናግረዋል በምዕራብ አፍሪካ ና በሳል አካባቢ ያሉ በርካታ ሀገራት ሰብአዊ አደጋዎችን ያስከተሉ ግጭቶችንና ተፈጥሯዊ አደጋዎችን እንዲሁም እስላማዊ አማጽያን የሚያደርጉትን እንቅስቃሴ ለማስቆም ሲታገሉ እንደቆዩ ይገልጻል ይህም በማሊ ና በቡርኪና ፋሶ ወታደራዊ መፈንቅለ መንግስት እንዲፈጠር ምክንያት መሆኑን ምክትል ፕሬዚዳንቷ ገልጸዋል ሃሪስ በምዕራብ አፍሪካ የተሻለ ዲሞክራሲያዊ አሰራርን በማስፈኖ አመራሮን እናደንቃለን በሚል ሙገሳን ለአኩፎ ቸረዋል ጽንፈኝነትንና የኢኮኖሚ አለመረጋጋት ስጋት ለመቅረፍ ለቤኒን ለጋና ለጊኒ እንዲሁም ለኮት ዲቮር እና ለቶጎ ዩናይትድ ስቴትስ 100 ሚሊዮን ዶላር ድጋፍ እንደምታደርግና ይህም ዩናይትድ ስቴትስ በፈረንጆቹ 224 ለጋና ልታደርግ ካሰበችው ከ139 ሚሊዮን እርዳታ በተጨማሪ መሆኑ የሃሪስ ቢሮ አስታውቋል የአፍሪካ ሀገራት የውሃ አይደሉም ዩናይትድ ስቴትስ ጥቅሟ እስከተከበረ ተከበረ ድረስ በአፍሪካ ጉዳዮች ውስጥ ጣልቃ በመግባት አምባገነኖችን እና የነጻነት እንቅስቃሴዎችን በመደገፍ ትታወቃለች ሲል ለአልጀዚራ ትንታኔውን የሰጠው ሻብራስታኒ ዩናይትድ ስቴትስ ያለፈው አልፏል። እኛ አጋሮች ነን ሁላችንም ስኬታማ መሆን እንችላለን እያለች ነው ከአፍሪካ ሀገራት የምንሰማው ደግሞ ከቻይና ና ሩሲያ መካከል መምረጥ አንፈልግም የሚል አንድምታ እንዳለው ገልጿል በታሳስ ወር በተካሄደው ሁለተኛው የዩኤስ አፍሪካ የመሪዎች ጉባኤ ላይ ዋሽንግተን በሚቀጥሉት ሶስት ዓመታት ውስጥ 55 ቢሊዮን ዶላር ለአጉሪቱ ማበርከቷ ይታወሳል የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን በኒጀር ባደረጉት ጉብኝት ለአፍሪካ የሰዓል ክልል አዲስ ሰባዊ እርዳታ 150 ሚሊዮን ዶላር ለመስጠት ቃል መግባታቸውን አልጀዚራ አስታውሷል ይህ የዲፕሎማሲ ግርግር እየተካሄደ ስላለው ጂኦፖለቲካዊ ትግል ቁልጭ አድርጎ እንደሚያሳይና ዋሽንግተን በአፍሪካ ምድር ያላትን ቦታ ላጣ ችላለው የሚል ስጋት እንዳለባት ያሳያል ሲል ሻብራስታኒ ገልጿል ቻይና በአፍሪካ በበርካታ ሀገራት እና መሰረተ ተቋማት ዝርጋታ ላይ ላብነትም የቴሌኮሚኒኬሽን መሰረተ ልማትን በመገንባት በአጉሪቱ ላይ ትልቅ ቦታን መያዟንና ጋና ከቻይና ኩባንያ ጋር መንገዶችንና ሌሎች ፕሮጀክቶችን ለማልማት የ2 ቢሊዮን ዶላር 18 ቢሊዮን ዩሮ ስምምነት ላይ ደርሳለች ያለው ዶቼቬሌ ጋና በአጉሪቱ የተረጋጋ ዲሞክራሲ ካላቸው ሀገራት አንዷ ስትሆን ከፍተኛ የእዳ ቀውስና የዋጋ ንረት እንደተጋረጠባት ዘግቧል የምክትል ፕሬዚዳንቱ አጀንዳ ዲሞክራሲን የአየር ንብረት ለውጥን የሴቶች ኢኮኖሚያዊ አቅም ጉልበት እና የምግብ ዋስትናን ማረጋገጥ እንደሆነ አፍሪካን ኒውስ ዘግቧል ከዚህ ጀርባ የተመሳሳይ ጾታ ጋብቻ አቀንቃኝ የሆኑት ካማላ ሀሪስ ይህን ጉዳይ ይዘው መምጣታቸውና የጋና ፕሬዚዳንት ናና አኩፉ የተከለከለው የተመሳሳይ ጋብቻ ጾታ የሚከለክለው ህግ እንዲሻሻል የህግ ረቂቅ መቅረቡን መግለጻቸው ብዙዎች የፕሬዚዳንቱ አጉብኝት በጥያቄ እንዲመለከቱት አድርጓል በቅርቡ የኡጋንዳ ፓርላማ በአገሪቱ ውስጥ የተመሳሳይ ፆታ ግንኙነትን በእስር የሚያስቀጣው ወንጀል እንዲሆን የሚያደርገውን ረቂ ማስደቁ ይታወሳል ማንኛውም ራሱን በተመሳሳይ ፆታ ግንኙነት አፍቃሪነት የመደበ ወይም የፆታ ለውጥ ያስደረገ እንዲሁም በእንግሊዘኛ ምጻራቸው lgbtq ዝርዝር ውስጥ የሚካተት የፆታ ዝንባሌ ያለው ዜጋን ሁሉ ወንጀለኛ ያደርጋል በጸደቀው አዲስ ወግ መሰረት የተመሳሳይ ፆታ ዝንባሌ ያለው የሀገሪቱ ዜጎች የረጅም ጊዜ እስር እንደሚጠብቃቸው ነው የተገለጸው የተመሳሳይ ጾታ አፍቃሪዎችን በጉያው ያቀፈ በቤተሰብ ደረጃ ያስጠለለ ወዳጃቸው የሆነ ወይም አብሯቸው ያለ ሰው እከሌና እከሌ ብሎ ለህግ አካላት ማንነታቸውን የማጋለጥ ግዴታን በሌሎች ላይ እንደሚጥል ተደንግጓል በዚህ ህግ ልጆችን ለዚሁ ተመሳሳይ ጾታ ያጨወ የሚያስተላለፈ የእድሜ ይፍታ ፍርድ ይጸናበታል ተብሏል ዘገባውን ስናጠናከር አፍሪካ አፍሪካን ኒውስን ዶቼ ቬሌን ሮይተርስን በዋቢነት ተጠቅመናል